ይህ የአዲስ 1879 የጥበብ ዝግጅት ነው። አመለኛ ከብቱን ያለረኛ በመስደድ ሰብል ያስበላ ሰው ጥፋተኝነቱ ከተረጋገጠ አፈላማ እንዲያስገምት የጥንቱ ባህላዊ ሕግ ያስገድር ነበር። በዚሁ መሰረት መረን በተለቀቀ ከብት አፍ የወደመ ሰብል ክርክር የተደረገበት አፈላማ ይገመትና መኸር ሲደርስ እንደሚከፈል እልባት ይዞ ይቆያል። ሆኖም የአፈላማ ግምት በዳይና ተበዳይ ለይቶ ለማወቅና የተሟጋችነትን ወግ ለማሳየት እንጂ ግምት መቀበል በማኅበራዊ ኑሮ ውስጥ እንደ ነውርና እንደ ተዋራጅነት ስለሚያስቆጥር ተፈጻሚነት እንዳልነበረው ነው አረጋውያን የሚናገሩት። ድኩል የተባለው የአያ አተሮ ቀንዳሞ በሬ ሰፈር ያስቸገረ አጥፊ ነው። አመለኛው ድኩል ጓሮ ይዞርና የአመጠን ሰብል እንዳልነበር ያደርገዋል። አመጠ ደግሞ የአየ አተሮን እህት ያገባ ቢሆንም እየተናናቁ ይዋረፋሉ እንጂ አይጣጣሙም ከአያ ጋር። እናም ክርክር ገጠሙ። በድኩል ሰበብ ክርክሩን አፈላማውን እንመለከተዋለን። አመጠ እንዲህ አለ። ሰኔ ግም ሲል የተዋለበት ሐምሌ ነሐሴ የተለፋበት ወድሟላ ዝመራ ጠመዥ እንዳልዘራ ያስገምትልኝ ይሄ ቸምቧራ አፈላማዬን ስለ ባንዲራ ሊያስወጡት እንኳ ልጆቹ ቢወርዱ አሳደዳቸው በዚያ በቀንዱ ጥጋብ ነው ንቀት ዞላ መስደዱ ሲሆን አበያ አለማረዱ አያምር ስሙ አበያ ግሙ ባልተቤትየው ገልቱ አተሮ ያያ ነብራሉ ታዛ ቀርቅሮ ጃል ብለምጠው በዚህ ከንተሮ እያለ ነቻፊ ክርክሩን ያቀርባል ሸንጎ ላይ። በዚህ ዐይነቱ አጋጣሚ ስድብ በስነ ቃል ተከሽኖ ሲቀርብ ቁጣም ሆነ ክልከላ አልነበረበትም አሉ አያ ተሮ ይቀጥላል። ይህ ጎልዳፋ ዝተት ያጠፋ ዝልስ ለንጨጩ ቶፋ ለምቦጩ መውቀሪያ አገጩ እንዳላጎነው በጉጥ ክትከታ እቴና ግብቶ ወይ አልፈታ አትሰነብትም ከባለጌ አልጋ እደራታለሁ ለባለጸጋ እያለ የአመጠን ተክለ ሰውነት በማጣጣል አማቹ ባይሆን ኖሮ በቆመጥ ያንቆራጥጠው እንደነበረና እስከ ማፋታትም እንደሚዳዳው በጥበብ ይናገራል። በመቀጠል አመጠም ይናገራል። ይህ ኮተታም ወዲህ ስስታም አመጠን ቀርቶ ክምር አይመታም እንዴት ነው አነጋገሩ ከባለጌዎች ውሎና ዳሩ ያተርኩያ ድባኖ እሱም ሰው ሆኖ እያለ ሲከራከር እልህ ይተናነቀውና ነገሩን ሳይቋጭ ያቋርጣል። አተሮም ይከተላል። ውሽንገር ዘርጣጣ አለልዋናት መላጣ ካመጣህ ዝርጠጣ ናይውጣልህ ውጣ ጠረጠረ ቡሃ ኩክንያም ወረሃ ወርደህ በረሃ ቢጠማ ውሃ አለቀስካሉ እምባፈሰሰ ጉድህ እመንደር ቀድሞ ደረሰ በማለት በአመጠ ተክለ ሰውነትና ምግባራዊ ውሎ ላይ የከረረ ነቀፌታ ያወርድበታል። አመጠም ይናገራል። ተዋተሮ ዋ በዚህ ከንተሮ አናት ተተርትሮ ይጭስ አምባጓሮ ይፈጠራ ተካሮ አባሃጋው ጓሮ አፈለማዬን ዞሮ በማለት እልህ እያንቀጠቀጦ ቢናገር አባሃጋው ጣልቃ ገብቶ ብታበዛ ዳርዳርታ አተሮ ትረታ ገምተናል አንድ ጎታ አይበጅም እጅግ ነገር መህኛት ካለህ ተናገር እያለ ብይን ሲሰጥ አመጠ እጅ ነሳል። አያተሮ ይመልሳል። አድምጥ ነገርንካ ድኩል ዘርህን አልነካ ሲገድ ይፈጭ ይቦካ ሙግት መላ ነው ለካ ድኩል ያምር ስሙ ከላድማ ቀለሙ አዝመራህ የደቦ አረሙ አሰንደቦ አልዋለበት ደቦ አንተ ደባደቦ እህልም አይዘገን ከጉሽጉሽ ከደልገን ለባላንጣ ለወገን ልዘክርህ ተመስገን ስታማለን ሸመታ
እሰጥህ እንዴታ እሰፍርልህ በጎታ ጽድቅ ይሁን ገለታ እያለ በክሱ አልተረታህም ጥያቄውን ግን በችሮታ አይን ተቀብዬ ሳስተናግደው አቅም ያለኝ ከመሆኔም በላይ ለጽድቅ ይሆነኛል በሚል ዘዴኛ አነጋገር የክርክሩን አወራረድ ቆልምሞ ቋጭቶታል። እላይ ቤት ሲፈጭ ግልገል ሲፈነጭ ታችኛው ረጭ እያሉ እነክፈተው የሚከራከሩበትን አፈላማ ለማየት ደግሞ በቀጣይ ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን አፈላማ ቅኔው ከባድ ነው፣ ስድብ አለው፣ ወረፋው የተለየ ነው። በቀጣይ ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ይዘን መምጣታችንን ቀጥላለን። እናንተም በቤተሰብነታችሁ ቀጥሉ። ከልብ እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶቹ ያጋሩ። በቀጣይ ታሪክ እንዲህ እንዳማረብን እንመጣለን። እነሆ ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን። አዲስ 1879